እውነተኛ የስኬት መሰረቶች የትናንት ጉማንነቶች ናቸው። የጀመርነው በርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ ቅርብ አጋዥ ለዓላማችን የምናምነው በደከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው ኦሮሚያ ባንክ የህዝብ ባንክ ኦሮሚያ ባንክ እናመሰግናለን ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው እንደ ሰናፎርቅ ነኝ የኢትዮጵያ ህብረት ስራ ኮሚሽን የመተዳደሪያ ደንብና መመሪያ በማጽደቅ ተቋማዊ የአሰራር ስርዓት ሊገነባ እንደሚገባ በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የኢትዮጵያ ህብረት ስራ ኮሚሽን የ2013-14 በጀት ዓመት የክዋኔ ኦዲት ሪፖርት ገምግሟል። አሚር ጌቱም የኢትዮጵያ ህብረት ስራ ማህበራት ኮሚሽን የ2013-14 በጀት ዓመት የክዋኔ ኦዲት ሪፖርት በህዝብ ተወካዮች ምክር ቤት ለመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ቀርበዋል። የኢትዮጵያ ህብረት ስራ ኮሚሽን የግብርና ምርቶችን በተመጣጣኝ ዋጋ ለሸማቹ ማህበረሰብ በማቅረብ ገበያን ለማረጋጋትና የገበያ ትስስር ለመፍጠር በማለም በአዋጅ ቁጥር 985 ህዝባር 2009 ተቋቁሞ ወደ ስራ ቢገባም በአፈጻጸም ደረጃ በርካታ ክፍተቶች እንደሚስተዋሉበት በሪፖርቱ ተመላክቷል። መስፈርቱን ሳያሟሉ ህጋዊ ፍቃድ የተሰጣቸዋሉ። የማህበራቱ ቁጥር ወደ 106000 ነው ተብሏል። እነኚህ ማህበራት ቁጥር እንጂ ጥራት የላቸውም። ስለዚህ ይሄ በደንብ መታየት አለበት። ማህበራትን ለማደራጀት ደንቡ ባይወጣም መስፈርቶች አሉ። እነዛም መስፈርቶችም መሰረት ተደርጎ ስለሆነ መሰጠት ያለበት ይሄንን ኮሚሽኑ ወስዶ በደንብ ማስተካከል አለበት ማየት አለበት ብዬ ነው ማስበው። ምንም እንኳን ኮሚሽኑ ከስድስት ዓመት በፊት በአዋጅ ቢቋቋምም የመተዳደሪያ ደንብና መመሪያ ለመኖሩ የህብረት ስራ ማህበራት የህግ አሰራሩን ተከትለው እንዳይሰሩ እክል እየሆነባቸው መሆኑን በምክር ቤቱ የቋሚ ኮሚቴ አባላት ተነስተዋል። እኛ የውክልና ስራ እንሰራለን። ህዝብ መካከል ነው ተመርጠን የመጣ ነው። በምንሄድበት ላይ የህብረት ስራዎች ይህንን ጥያቄ አነሳሉ። በሌለ ደንብ ነው እየሰራን ያለ ነው። ልንሰራ የምንችለውን ተግባር መፈጸም አንችልም፣ ደንብ ጸድቆ አልወረደልንም የሚል ይነሳልና በተለያዩ ማህበራትም ስራ ላይ መስተጓጎል የሚፈጥር ከመሆኑ ጋር ተያይዞ ይሄ የህግ አሰራር ተከትሎ እንዳይሰሩ የጸደቀ ህግ አለመኖሩ ማነቆ መሆኑ መታየት ስላለበት በደንብ እንዲያዝ ለማለት ነው። የክዋኔ ሪፖርቱን መነሻ በማድረግ እንደ ድክመት የታዩ ጉዳዮችን ለማሻሻል የሪፎርም ኮሚቴ አዋቅሮ እየሰራ መሆኑን የህብረት ስራ ኮሚሽን አስታውቋል። ኮሚቴ ፎርም አድርገን እንደገና እነዚህ አዋጆችን፣ መመሪያዎችን፣ ደንቦችን ሊመልስ የሚችልና ህብረት ስራ ማህበራት ከቁጥር ባለፈ መልኩ ተጽዕኖ ሊፈጥሩ በሚችሉበት መንገድ መደራጀት አለባቸው፣ እንደገና መታየት አለባቸው፣ የስርዓት የሲስተም ችግር አለባቸው የሚለውን ነገር እንደገና አይተን ሪፎርም አድርገናል። የእናንተን ግብዓት የጀነራል ኦዲትን ግብዓት ወስደን ማለት ነው። ኮሚሽኑ ያለ ደንብና መመሪያ መስራቱ የተቋሙን ህልውና አደጋ ላይ የሚጥል መሆኑን ከግንዛቤ በማስገባት ከዚህ በኋላ የመተዳደሪያ ደንብና መመሪያ ሊያጸድቅና ተቋማዊ የአሰራር ስርዓት ሊገነባ እንደሚገባ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስበዋል። በዚህ ኮሚሽን ውስጥ ያየሁት እኔ ስርዓት የለውም፣ አሰራር የለውም፣ ደንብ የለውም። አዋጅ ወጥቶለታል። ሰው በዘፈቀደ በፍላጎቱ እንደ ፍላጎቱ በግለሰብ ፍላጎት ላይ ተመስርቶ እየተመሰረተ ኮሚሽን መስሎ ስለታየኝ ነው። የዚህኛው ማሳያ ምንድን ነው? ለሶስት አመታት ተከታታይ የኦዲት ግኝት ምንም ያላሻሻሉ ያላዩ ስርዓታቸውንም ለማስተካከል ያልሄዱበት ኮሚሽን። በኮሚሽኑ የተስተዋሉ የአሰራር ችግሮችን ለመቅረፍ በቀረበው የኦዲት ሪፖርት ላይ የድርጊት መርሃ ግብርና ከደንብና መመሪያ ጋር በተያያዘ እየተሰሩ ያሉ ዝርዝር ስራዎችን የተመለከተ ሪፖርት ለዋና ኦዲተር እንዲቀርብ ቋሚ ኮሚቴው አሳስበዋል።
ይሄኛውን በዚህኛው ወር እንጨርሳለን በዚህኛው ወር እንሰራለን ብላችሁ ራሱ የድርጊት መርሃ ግብር ተጽፎ ለዋናው ዲተር አልተላከለትም። ይሄ ራሱ ማሳያ ነው። ትኩረት አለመስጠት ራሱ ማሳያ ስለሆነ በዚህ ልክ አይታችሁ የድርጊት መርሃ ግብሩን ሰኔ 15 ላይ ጽፋችሁ እንድትልኩልን እንፈልጋለን። ለኛም ለዋናው ዲተር እናንተን ለምከታተለው ቋሚ ኮሚቴና ለግብርና ሚኒስቴር የድርጊት መርሃ ግብር እስከ ሰኔ 15 2015 እንዲደርሰን እንፈልጋለን። ከደንብና ከተለያዩ ነገሮች ጋር ተያይዞ ያለውን ግብርና ሚኒስቴር ወስዶ በዚህ በሁለት ወራት ውስጥ መፈጸም ያለባቸው ነገሮች ተፈጽሞ ሪፖርት እንዲደረግልን ለኛ ለዋናው ኦዲተር ለግብርና ጉዳዮች ቋሚ ኮሚቴ ግብርና ሚኒስቴር ሪፖርት እንዲያደርግልን እንፈልጋለን። በኢትዮጵያ 106,000 የሚሆኑ የህብረት ስራ ማህበራት እንደሚገኙም መረጃዎች ያሳያሉ። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይርማ መርዳሳ የኢትዮጵያ አየር መንገድ የቦርድ ሰብሳቢ የነበሩትን አቶ ግርማ ዋቄን በመተካት የአየር መንገዱ የቦርድ ሰብሳቢ ሆነው መሾማቸውን አየር መንገዱ አስታወቀም። ሌተናል ጀነራል ይልማ መርዳሳ የቦርድ ሰብሳቢ ከመሆናቸው በፊት ባለፉት 2 ዓመታት የአየር መንገዱ ቦርድ አባል እንደነበሩ የአየር መንገዱ መረጃ ያመለክታል። አቶ ግርማ ዋቄ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ የአየር መንገዱ ቦርድ ሰብሳቢ ሆነው ሲያገለግሉ መቆየት ታቸውም ተገልጿል። ከውጭ ኩባ የግል ድርጅቶች ላይ ጥላው የነበረውን ማዕቀብ ማንሳቷን ተከትሎ የግል ቢዝነስ ድርጅቶች ቁጥራቸው እያደገ መሆኑ ተገለጸ። ሀገሪቱ የግል ድርጅቶች ላይ ጥላው የነበረውን እገዳ በፈረንጆቹ 2021 ያነሳች ሲሆን ከዚሁ ጊዜ ጀምሮ ከ7000 በላይ አነስተኛና መካከለኛ የግል ድርጅቶች ተቋቁሟል ተብሏል። የግል ድርጅቶች በኩባ መስፋፋታቸው ለሀገሪቱ ኢኮኖሚ መነቃቃት በእጅጉ ጠቃሚ መሆኑን አልጀዚራ ያነጋገራቸው የተለያዩ ድርጅቶች ባለቤቶች ገልጿል። በመንግስት ተቋማት ተቀጥረው ይሰሩ የነበሩ ሰራተኞችም ወደ ግል ድርጅቶች በመግባት የተሻለ ክፍያ እያገኘው መሆኑንም ተናግረዋል። የኮሚኒስት ርዕዮተ ዓለም የምትከተለው ኩባ ለበርካታ ዓመታት የግል ድርጅቶች እንዳይመሰረቱ አግዳ ነበር። በፈረንጆቹ 1960ዎቹ ስልጣን የያዙት የሀገሪቱ መሪ ፊደል ካስትሮ ነበሩ የግል ድርጅቶች የሰራተኛውን ጉልበት ይበዘብዛሉ በሚል እገዳ የጣሉት። አሁን ግን ይህ እገዳ በመነሳቱ የግል ድርጅቶች ቁጥር እየጨመረ መጥቷል። የመንግስት ድርጅቶች በአንጻሩ በፋይናንስና ጥሬ ዕቃ እጥረት በአግባቡ መንቀሳቀስ ተስኗቸዋል። አሁን ለግል ድርጅቶች ፍቃድ መሰጠቱ ምርታማነትን እንደሚያሳድግም ተነግሯል። ይሁን እንጂ በኩባ አሁንም መንግስት ዋነኛው የኢኮኖሚ አንቀሳቃሽ ነው ሲል የዘገበው አልጀዚራ ነው። ለሳቱ ያዝናቸው የቢዝነስ ዘገባዎች ነበሩ። መልካም ምሽት ይሁንላችሁ።